በአውሮፕላን በረራ ማድረግ በጣም ውድ ነው። ታዲያ ውድ ያደረገው ነገርስ ምንድን ነው? አንዳንዶቻችሁ ምናልባት የአውሮፕላን ነዳጅ ውድ ስለሆነ ነው ብላችሁ ልታስቡ ትችላላችሁ። ነገር ግን ሙሉ ለሙሉ ትክክል አይደለም። ምሳሌም ላስረዳችሁ። ለምሳሌ አንድ ኤርባስ A320 ኒዮ የሚባል አውሮፕላን እስከ 6400 ጋሎን ያህል ነዳጅ ሊሸከም ይችላል። ይህም የ376 ቶዮታ ካምሪ መኪናዎችን ነዳጅ ታንከር ሊሞላ ይችላል። A320 ለሚበርበት 1.5 ማይል ጋሎን ነዳጅ ያቃጥላል። በዚህ ጋሎን ነዳጅም ከአሜሪካ ኢምፓየር ስቴት ህንፃ ተነስቶ እስከ ግራንድ ሴንትራል ተርሚናል ድረስ ሊበር ይችላል። እንዲሁም የአውሮፕላን ከኒውዮርክ እስከ ዲሲ ለመብረር 317 ጋሎን ነዳጅ ሊያስፈልገው ይችላል። በዚህ ሁሉ ነዳጅም በንጽጽር አንድ ቶዮታ ካምሪ መኪና ከኒውዮርክ እስከ ሎስ አንጀለስ ድረስ 49 ጊዜ ሊመላለስበት ይችላል። አያችሁ ልዩነቱን? ነገር ግን ይህ ካምሪ መኪና 5 ሰው ብቻ ነው መጫን የሚችለው። A320 ደግሞ 154 ሰዎችን መጫን ይችላል። እስኪ አውሮፕላናችን ሙሉ ሰው ጭኗል ብለን እናስብና እያንዳንዱን ሰው 104.7 ማይልስ ፐር ጋሎን ሊደርስበት ይችላል። ዋው! የትራንስፖርት ስታቲስቲክስ እንደሚለው ከሆነ አየር መንገዶች በአማካኝ 1.24 ዶላር ለአንድ ጋሎን ነዳጅ ሊከፍሉ ይችላል። ስለዚህም ነዳጅ ነው የአውሮፕላን ትኬት የጨመረው ብላችሁ ካሰባችሁ፣ አንድ ሰው ከኒውዮርክ እስከ ዲሲ ለመብረር ከፈለገ የነዳጅ 2.5 ዶላር ብቻ ነው የሚያስከፍለው ማለት ነው። ታዲያ የነዳጅ ዋጋ እንደዚህ ትንሽ ከሆነ ለምንድን ነው የትኬቶች ዋጋ ከ80 ዶላር በላይ የሆነ? ከመጀመራችን በፊት ግን እነዚህ የምሰጣቸው መረጃዎች ሙሉ በሙሉ ይሆናሉ ማለት ሳይሆን የተጠጋጋ ወይም ግምታዊ መላምቶች ሊሆኑ ይችላሉ። አማካኝ ብለን የወሰድነውን 80 ዶላር እንዴት እንደሚሞላ በግራ በኩል እየደመረን እንሄዳለን። የመጀመሪያው ለአየር መንገዶች ወጪ ነው ተብሎ የሚታሰበው ለበረራ ቡድን የሚከፈለው ወጪ ነው። አንድ ፓይለት በአመት እስከ 79000 ዶላር ድረስ ሊሰራ ይችላል። ይሄም በእያንዳንዱ የበረራ ሰዓት እስከ 44 ዶላር ሊከፈለው ይችላል ማለት ነው። ሁለት አብራሪዎችም ስላሉ በሁለት እናባዛዋለን። ስለዚህ ከኒውዮርክ እስከ ዲሲ ለመብረር 88 ዶላር ለፓይለቶቹ ማለት ነው። ሙሉ ለሙሉ የጫነ 320 አውሮፕላን አራት የበረራ አስተናጋጆች ሊያስፈልጉት ይችላል። በጥቅሉ ለአራቱ 152 ዶላር ይከፈላቸዋል ማለት ነው። በድምሩ 240 ዶላር ይደርሳል። ይሄም ለተሳፋሪው 154 ሰው ስናካፍለው 1.5 ዶላር ይደርስብናል ማለት ነው። አሁን 4 ዶላር ላይ ደርሰናል። በቀጣይ ለኤርፖርቶች መክፈል ይኖርብናል። ኒውዮርክ ጄኤፍኬ ኤርፖርት አንድ አውሮፕላን በተነሳ ቁጥር በ1000 ፓውንድ እስከ 6.33 ዶላር ያስከፍላል። A320 አውሮፕላን ደግሞ 172000 ፓውንድ ይመዝናል። ይህንም ስናባዛው 1089 ዶላር ይደርሳል ማለት ነው። ይህንም ለእያንዳንዱ ተሳፋሪ ስናካፍለው 7 ዶላር ይደርስብናል። አውሮፕላኑ የሚያርፍበት ዳላስ ኤርፖርት የሚያስከፍለውን ግልጽ ያላደረገ ሲሆን ልክ እንደ ጄኤፍኬ ኤርፖርት ነው የሚያስከፍለው ብለን ብናስብ 1005 ዶላር ይደርሳል። ይህም ዋጋ በጥቅሉ ለመግቢያዎች፣ ለፖርተሮች እንዲሁም ለሌሎች የኤርፖርቱ ሀብቶች የሚከፈል ነው። ይህም በተሳፋሪ 13.5 ዶላር ይደርሳል። አሁን ድምራችን 17.5 ዶላር ደርሷል። ቀጣዩ ክፍያ ደግሞ ታክስ ነው። በጣም ብዙ አይነት ታክሶች እንደየሀገሩ ያሉ ሲሆን ቀለል ለማድረግም በዩኤስ በሚገኘው አንዱን አንስተን እናያለን። ለሀገር ውስጥ በረራ አንድ ተሳፋሪ 7.5% ቲኬት ታክስ ሊከፍል ይችላል። ይህም ገንዘብ የሚሄደው ወደ ኤፍኤኤ ነው። እንዲሁም ኤፍኤኤ 4 ዶላር ለእያንዳንዱ በአሜሪካ ውስጥ ለሚደረገው በረራ ያስከፍላል። ይሄ ግን ሀዋይና አላስካን አይጨምርም። እነሱም 8.7 ዶላር ያስከፍላሉ። እንዲሁም ቲኤስኤ 5.6 ዶላር ሊያስከፍል ይችላል። ክፍያውም 911 ሴኩሪቲ ፊ በመባል ይታወቃል። እነዚህ ግን የሚከፈሉት ለሀገር ውስጥ በረራዎች ነው። ከኒውዮርክ ወደ ፓሪስ እየበረርን ከሆነ ለኢንተርናሽናል ትራንስፖርቴሽን ታክስ 17.7 ዶላር መጨመር አለብን። ክፍያው ሲብራራም 5.5 ዶላር ለዩኤስ ካስተምስ ፊ፣ 5 ዶላር ለዩኤስ አኒማል ኤንድ ፕላንት ሄልዝ ኢንስፔክሽን ሰርቪስ ፊ፣ እንዲሁም 7 ዶላር ለዩኤስ ኢሚግሬሽን ኤንድ ናቹራላይዜሽን ፊ፣ እንዲሁም 14 ዶላር ለፍሬንች ሲቪል አቪዬሽን ታክስ ይከፈላል። ስለዚህ ለዚህ አጭር በረራ እነዚህን እንከፍላለን ማለት ነው። አሁን በድምሩ 33 ዶላር ላይ ነው። ቀጥሎም አውሮፕላኖች በጣም ውድ ናቸው። ይሄ A320 አውሮፕላንም 107 ሚሊዮን ዶላር ሊያወጣ ይችላል። የአውሮፕላኖች የመኖር እድሜ በበረራ ሰዓታቸው የተገደበ አይደለም። የሚገደበው በፍላይት ሳይክል በሚባል ነው። ይህም በጣም ቅንጡ ነው። ለአንድ በረራ አንድ አውሮፕላን ስንት የበረረ የሚለው ያን ያህል ማተር አያደርግም። ዋናው ቁም ነገሩ ስንት ጊዜ አውሮፕላኑ ፕሬሸራይዝ ተደርጓል የሚለው ነው። ይህም አንድ አውሮፕላን እያንዳንዱ ጊዜ ፕሬሸራይዝ ሲደረግ በአካላቶቹ ላይ ማይክሮክራክ እያጋጠሙ ስለሚመጣ ነው። የ30 ደቂቃ በረራ የሚያደርግ የ9 ሰዓት በረራ ጉዳቱ ተመሳሳይ ነው። ለዚህም ነው ረጅም በረራ የሚበሩ አውሮፕላኖች እድሜያቸው ረጅም የሚሆነው፣ ምክንያቱም አንድ በረራን በቀን አንድ ጊዜ ብቻ ስለሚያደርጉ። ትንሽ በረራዎች ግን በቀን 8 በረራና 10 በረራዎችን ሊያደርጉ ይችላሉ። በእነዚህም በረራዎች እያንዳንዱ ጊዜ ፕሬሸራይዝ መደረግ ስለሚኖርባቸው ጉዳታቸው በዛው ልክ ይጨምራል ማለት ነው። ወደ አውሮፕላናችን ስንመለስ ይቺ አውሮፕላን በጣም ዘላቂ የምትባል ናት። እስከ 60000 ሳይክል ድረስ ልትበር ትችላለች። ስለዚህም የአውሮፕላኑን ዋጋ ለሳይክሉ ስናካፍለው 1783 ዶላር በበረራ ይመጣል። ይህንንም በተሳፋሪው ልክ ስናካፍለው 11.5 ዶላር ይደርሳል። አሁን 44.5 ዶላር ላይ ደርሰናል። ይህንን አውሮፕላን ከአደጋ ለመጠበቅም አየር መንገዶች ቋሚ የሆነ ጥገና ማድረግ አለባቸው። አንድ ሰዓት ለሚፈጅ በረራም ለሰው ኃይል 646 ዶላር፣ 276 ዶላር ለመለዋወጫ፣ 603 ዶላር
ለኢንስፔክሽን እንዲሁም ሌላ 596 ዶላር ለሞተር ሊያወጡ ይችላሉ። ይሄን በደምሩ 2121 ዶላር ይመጣል። ለእያንዳንዱ ተሳፋሪ 14 ዶላር ይደርስበታል ማለት ነው። አሁን 58.5 ዶላር ላይ ደርሰናል። በተጨማሪም ከበረው ጀርባ ለሚሰሩ ሰራተኞች መክፈል ይኖርብናል። ለአስተዳደሮቹ፣ ለሶፍትዌር ኢንጂነሮች፣ ለማርኬተሮቹ ለአማካሪዎቹ ለከስተመር ሰርቪስ ሰዎቹ እንዲሁም ለሌሎች ሰራተኞችም መክፈል ይኖርብናል። እዚህ ጋር ትክክለኛው የሆነ ዋጋው ባይታወቅም 10 ዶላር ብለን እናያዘው። አሁን 68.5 ዶላር ላይ ደርሰናል። አንድ አየር መንገድ በአመት ለአንድ 320 አውሮፕላን፣ አንድ አየር መንገድ በአመት ለአንድ 320 አውሮፕላን ኢንሹራንስ 106500 ዶላር ሊከፍል ይችላል። ለምሳሌ ይህ አውሮፕላን በቀን 8 ሰዓታትን በአየር ላይ ያሳልፋን ብለን ብናስብ በ365 ቀናት ስናበዛው ለአንድ ሰዓት በረራ 36 ዶላር መክፈል አለበት። ይሄንንም ለየሰው ስናካፍለው 25 ሳንቲም ይደርስብናል። አሁን 10 ዶላር አካባቢ ይቀራል። የሚቀረውንም ወጪ ለሆቴል ወጪዎች፣ ለዋይፋይ ለፕሪን ስቶሬጅ ለኤፒዩ ኪራይ እንዲሁም ለሌሎች ወጪዎች ብናወጣ ዋጋው ኤግዛክት ይመጣል ማለት ነው፣ ወይም ትርፍ ተብሎ ይታሰባል። ወደ መጀመሪያው ሐሳቤ ልመለስና በራ ያን ያህል ውድ አይደለም። ይልቁንም ከድሮቹ አመታት ሲነጻጸር አሁን መቀነስ እያሳየ የመጣ ዘርፍ ነው። ለምሳሌ ከኒውዮርክ ወደ ኤልኤ ለ6 ሰዓታት ለመብረር አንድ አየር መንገድ 340 ዶላር ሊያስከፍለን ይችላል። እንዲሁም እጅግ በጣም ነዳጅ ቆጣቢነት በመትባሉ ካምሪ መኪናችን ለ14 ሰዓት ነርተን ብንደርስ ደግሞ 340 ዶላር ለነዳጅ ብቻ ልናወጣ እንችላለን። እንዲሁም በየመንገዱ ስንሄድ ለምንሰብራቸው የመኪና እቃዎችና መለዋወጫዎች 300 ዶላር መያዝም መርሳት የለብንም። በሁለቱ መካከል ያለውን ልዩነት እንግዲህ ልብ በሉልኝ። ላለፉት 30 ዓመታት የአውሮፕላን ትኬቶች ዋጋ ከግማሽ በላይ ቀንሷል። አሁንም እየቀነሰ ነው። በ1974 ከኒውዮርክ ኤሌ ከ1442 ዶላር በታች መብረር ህገወጥ ነበር። አሁን ላይ ግን ይህንን በረራ ከ200 ዶላር ባነሰ ልታገኙ ትችላላችሁ። ለነዚህ ዋጋ መቀነስ ምክንያቶችም የነዳጅ ቆጣቢ አውሮፕላኖች መምጣት ይጠቀሳል። ከቅርብ ጊዜ ምርቶች ውስጥም የኮምፖዚት ኮንስትራክሽን መስፋፋት፣ የተሻለ ኤሮዳይናሚክስና ነዳጅ ቆጣቢ ኢንጂኖችና የተሻሻሉ ዊንግሌቶች እንዲመረቱ አስችሏል። ይህም በእጅጉ የበረራን ዋጋ ቀንሶታል። የዛሬውን ቪዲዮ እንደወደዳችሁትና እንደተማራችሁበት ባለሙሉ ተስፋ ነኝ። በቀጣይ ጊዜ ለትኬታችሁ ስትከፍሉ ቢያንስ ትንሽ ለምን እንደምትከፍሉ አውቃችሁታል ብዬ አስባለሁ። በቀጣይ እንድሰራላችሁ የምትፈልጉት ተያያዥ ጉዳይ ካለ ኮሜንት ላይ አስቀምጡልኝ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።